ሳቅ የለም እኛ ጋር አይደል? ሁሌ መሳቅ መጫወት ነው ፈታ ዘና ማለት ነው አይደል? መጨነቅ ምናምን የለም። ከዚህ በፊት እዚህ ጋር ያጋጠመኝ ነገር ልንገራችሁ። እነዚህ ሁለቱ ናቸው መሰለኝ አላሁ አለም እና እንዴ ቢያኔ ባለቤቴ ሰፊያ እርጉዝ ነበረች መሰለኝ ሙሳ አልተወለ السلام عليكم ورحمة الله وبركاته ودنا يتكبراتشو يا موبي ميديا بيس سبوج انقدي كنسفو قاون وكو التنو وكو الساينونا يا انقدي سو ميروت المن هلال عندما التعوت نسيبهم كنيا قالج نسيبهم تنشوا نسيبه كنيا قالج السوام انقدي يو قاريو عليكوش بلا بابا يقفاتنو انقدي يونا مسادمو يو يندونو بلو ندونجي هوب ناين ناين بيجينش باسيرنو በኋላ እንቀመጣለን ነው አሁን ትንሽ እንንደ ነው እንግዲህ እንደምታዩት ነው ይሄ እኛ ያለንበት ሰፈር እንግዲህ ውሃው ጋ ነው ይበላችሁ እንግዲህ እነዚህ ዳክዮች ላሳያችሁ ምስኪኖች በዚህ ውድ ማሻአላ እንግዲህ ይመስላል ወክ ምንሄድበት ቦታ እንግዲህ እዚህ እየመጣን ነው ወክ ምናረጋው ማለት ነው بلوا نو اوب نسيبا انداي بردش انداي بردش اندزي ديشن شفن نرجشي تنشي قزقاز يالنا انداي بردش شي نسيبا نسيبا الحمد لله باي ايتايشن اوكي ايتايشن اوكي كوم بل صفيه كوم فارن نجينجي እንግዲህ ይሄ ምስራል ባህራችን እንግዲህ እንደምታዩት ነው ይሄ ምስራል የኛ ያለንበት ከተማ ባህር ነው ያው ትንሽ ባህር ነው ወንዝ ነው የሚባለው እዚህ የመጣ ነው በተለይ ዘመር ላይ እዚህ አካባቢ እንቁጭ ቁጭ ቁጭ እንላለን አብሽር ችግር የለውም ነይ ነይ አለን እዚህ ባንሻት ሃሎ ማንሻት ሲኒ ቆንጆ ምንድን ነው አንቺ ምንድነው ወረደሽ አይሽ ደብሽ አይዞሽ እና ያው እንግዲህ ወክ ይሄድ ነው ትንሽ ሲያካ ሶሪ ሮጣል ምናምን እንግዲህ ውሃውን ላሳያችሁ ያው ወክ ጥሩ ነው ለጤና ነሲባ ተይንታለች እንግዲህ ያሉ ኑ ሰላሙ አለይኩም በሉ ሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም አትላችሁም እንዴ ወዲ የሞበ ሚዲያ ቤተሰቦች እንዴት ናችሁ ሰላም ናችሁ አይ ወርደሽ ለበሽ ለበሽ ይበል ለበሽ ጸጉርሽ ለማሳየት ብለሽ ታወጫለሽ ብርድ ነው አንዴ ነገረ እሺ ነገራችሁ አሰላሙ አለይኩም ሚዳች እና አሁን ያ ትንሽ ያጫወትኳቸው ነው ኢንሻአላ አሁን በሉኑ እዚህ ጋውጡ እዚህ ጀምሩ ትንሽ ትሬኒንግ ያስፈልጋችኋል ኑ በዚህ በኩል ሰፊያ ኮም ሄር ነይዚ ኮም ነይዚ ጋ ሰፊያ ሰፉ ሰፊያ ኮም ሄር ኑ ሄር ስታይክ ሄር ውጪ እዚህ ጋ ጎበዝ ምን ፈለጋቸው? ሀ? ሌላ እንጫወት? ሌላ? በሏ ኑ። ኑ። ይራቹ ይራቹ። ኮም ላፍ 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 ፊጂ ሰፊ ሙሳ ውጣ አብሽር ውጣ እሺ እሱ እናረጋለን ማን ውጣ ውጡ
ውጡ በል ውጡ ጎበዝ ሰፊያ ዘይ ጉድ እስኪ ጎበዝ ጎበዝ ኮም ክሌትን ሙሳ ጎበዝ ውጣ ቶቶ ቱሻፍ ውጪ ውጪ እንግዲህ እዚህ የተለያየ ስፖርት መስሪያ አለ። ይሄ እንግዲህ ሰው ከፈለገ እዚህ መጥቶ የተለያየ ስፖርት መስራት ይችላል። ይሄ እንግዲህ የሩጫ ነው። ያው ከተማው እዚህ ለነዋሪው የሰራው የስፖርት ቦታ ነው ማለት ነው። ልጆች ሲጫወቱ ትልልቆቹ እንደዚህ ስፖርት መስራት ይችላሉ ማለት ነው። እንደ ሰፊያ እንደምትሰራው አያ ቀስ በይ ሰፊያ እንዳትወርቂ እሺ። ሀ ቀስ ይያሽ ቀስ ቀስ ይያሽ። ይሄ እንግዲህ ላፍ ባንድ ይባላል። በጀርመን የመሮጫ የሙጫ መድረክ ይባላል ባንድ። ስለዚህ እንደዚህ ያረግን እዚህ የመጣን ያው ኮሮና ስለሆነ ስፖርት ቤቶችም ዝግ ስለሆነ ከፈለጉ ሰዎች እዚህ ለብቻቸው ስፖርት መስራት ይችላሉ። የተለያየ ነው። እዚህ ጋር ማለ ይሄ ደግሞ እዚህ ጋር እንደዚህ ቆመን እንግዲህ እኔ አሁን ራስ አያ እንደምታዩት እዚህ ጋር እንደዚህ ያረግን። ቆይ እንደ ሙሳ እንዳትወጣ ናሽ ና ኔ ጋር ና ቆም ውጣ ውጣ ና ና ውጣ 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 ያዝ እዚህ ጋር ያዝ እዚህ ጋር ያዝ ቀስ ቀስ ያዝ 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 አባ ያዝ ከጎን ወደ ጎን ሚሳ ሰፊያ እየሰራሽ ነው። እንግዲህ እንደዚህ እንደዚህ የሚሰራበት ቦታ ነው። እንደዚህ ያረግን እንሰራለን ማለት ነው። ይሄ ትሬኒንግ ማድረግ እንችላለን ነው። አይዋ እንደዚህ ያው ሰፊያም እየሰራች ነው። የተለያየ የስፖርት መስሪያዎች አሉ። ያው ስፖርት ለጤና ጥሩ ነው። ጤንነታችን መጠበቅ አለብን። እንደዚህን ከልጆቻችን ጎትን ልጆቻችን ወክ ያረጉ እኛ እንደዚህ ስፖርት መስራት እንችላለን ማለት ነው። ያ ማሻአላ እንግዲህ ኑ በቃ ኑ ኑ ኑ ንይት። ይሄ እንዳልኳችሁ የስፖርት መስሪያ ቦታ ነው። ያው የተለያየ ስፖርት መስሪያዎች አሉ። እዚህ ከፈለገ ስፖርት መስራት ይችላል። አሁን ያው ወክ እንሄዳለን። ኑ ኑ ኑ በቃ ኑ ቆም። እንግዲህ ነሲባ ያው በሩ ተዘግቷል ተኝታለች። እኛ አሁን ወክ እንሄዳለን ማለት ነው። ትንሽ በል እንግዲህ ያው እዛች ጋር ስፖርት መስሪያ ቀድም ያሳያችሁ ቦታ አለ። እዚህ ጋር ደግሞ የልጆች መጫወቻ አለ ማለት እዚህ ከፈለጉ። ያው እንግዲህ ሰመር ሲሆን በጣም ነው የሚያምሩ እዚህ ቦታ ላይ። ያው ሰው እዚህ ጋር እናት አባት እዚህ ቁጭ ማለት ይችላሉ። ልጆች እዚህ ጋር መጫወት ይችላሉ። ያው እንደ የተጋረደ ነው አጥር ነገር አለው ሰው ልጆቹ እንዳያወጡ እና እንግዲህ ዳክዬዎች ነው ያው እንግዲህ ሱብሃንአላህ። ሰላም ናችሁ? እንዴት ነው? አለን አለን። እንዴት ነው? እነዚህ እንግዲህ ባልና ሚስት ናቸው ያስታውቃሉ። እነዚህ በጣም ነው የሚዋደዱት። በጣም በጣም አንዱ ግራሱ አላህ ያምጣውና ከሞተ አንደኛው ይሞታል ሲባል ሰምቻለሁ። እንግዲህ እንዴት ነው? ሰላም ናችሁ? ከዚህ በፊት እዚህ ጋር ያጋጠመኝ ነገር ልንገራችሁ። እነዚህ ሁለቱ ናቸው መሰለኝ አላሁ አለም። እና እንዴ ቢያኔ ባለቤቴ ሰፊያ እርጉዝ ነበረች መሰለኝ፣ ሙሳ አልተወለደም። አዎ ሰፊያን እርጉዝ ሆና ከዛ ሆስፒታሉ እዚሁ አካባቢ ነው። ያው ሆስፒታሉ የሚወለድበት ሆስፒታል እዛ አካባቢ ነው። ላሳያቸው እዛ ይሄ ነጩ የምታዩት ከኋላ እነዚህ ሆስፒታሎች ናቸው። እና ከዛ እዚህ ሆስፒታል ገና ስላልደረሰ የምትወልድበት ሰዓት ትንሽ ወክ ይዛት ሂድ አሉኝ። ከዛ ወክ ይዣት መጣው። ወክ ይዣት መጥቼ እዚሁ ዝም ብለን ወክ እያረግን የሚገርማችሁ ነገር እንደ ድንገት እነዚህ ሁለቱ አጠገባችን ነበሩና እኔ ቆሜ እንግዲህ ያው ባለቤቴ ልትወልድ ነው እስኪ ዱዓ አድርጉላት ብዬ በቃ አናገርኳቸው። እና ባለቤቴ በጣም ተገርማ
እንዴ እነዚያው ምን ይሰማዋሉ እንዴ አብሽሪ ዶ ያረጉልሻል ምናምን አልኳት በታምኒም በታምኒ والله ላቸዋለሁ ከዛ በኋላ እንደዚህ ቁመው ሰምተውኝ አዋርቻቸው ምናምን ነገር መንገዳችን በዚህ ነበር ምን ሄደው ማለት ነው በዚህ ነበር እዛ ላይ ድረስ ተከትለው ሄዱ ከዛ በኋላ ቤቴ ገርማት ዲያው እነሱ ተረተው ነው እንዴ እኔ መንገድ ተከትለው የመጡት ሱብሃንአላህ አለች በቃ እዚህ ጋር ነበሩና እዛ ላይ ድረስ ተከትለው እኔ መጨረሻ በቃ ተመለሱ ስካውን ድረስም እዚህ ድረስ ስለሰኛችሁን በጣም ነው እናመሰግነው እናንተ ብቻ ደው አርጉላት አላህ በሰላም እንዲገላግላት ብዬ ስነግራቸው ባለቤቴን በሳቅ ሞተች እነሱ መጨረሻ ላይ እሺ ብለው ያው ከዚ ነው አስቦት والله ከዚ ነው ላችሁ እዚህ ጋር ነበርና የሐቂቃ ነው እናግራችሁ በዚህ በኩል ሄዶ ስከላይ ድረስ እዛ ድረስ ከኛ ጋር ሄዶ እንደገና ደግሞ እዚህ ጋር ተመለሱ ማለት ነው እና ሱብሃንአላህ ታቃላችሁ ሱለይማን አለይሂ ሰላም ከእንስሳ ጉንዳኗ ለወታደሮቹ እንዳይረክተን ቶሎ ቶሎ እንግባ ሲል ከዛ አላህና መሰገነ አላህ አመሰግናለሁ ብሎ መሰገነ ያው እነሱን የነሱን ቋንቋ እንዲረዳ ስላረከው እና እነዚህም እንስሶችን አላህ ይፈጣራቸው እንስሶች ናቸው ማለት ነው እና ሱብሃንአላህ እዛው ምችን ታሪክ ላግጫውተች ብዬ ነው በሉ ነው አሁን እንዴ እንግዲህ ባለቤቴ ከኋላ ቆማ ገርሞት ትዝታው መጣባትና በሉ እንግዲህ እሺ እሺ ሰላም ናችሁ እንዴት ነው እንዴት ነው ሰላም ነው አለን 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 እሺ አያችሁ የሆነ ውሻ ሲመጣ ነው ዞር በል ምናምን ይሉታል ያስፈራሩታል ውሻውን እኮ አይተው ነው ውሻውን አይተው ሲመጣ አያችሁ ዞር በል ምናምን ይሉታል ፋሚሊ ናቸው እርስ በርሳቸው ይጠብቃሉ እነዚህ እንኳን እንስሶቹ ነው እርስ በርሳቸው አንዱን አንዱን ይጠብቃሉ ሱብሃንአላህ በሉን እንግዲህ ወክንሂድ እንግዲህ ባህራችን እች ትመስላለች ማሻአላህ ማሻአላህ በሉ እንግዲህ እንግዲህ እስኪ ቆይ እዛ ጋር ተራራ ላሳያችሁ እንግዲህ ይወላችሁ ይሁን ይሁን የተራራ ቀረበርች ያሳያችሁ ይወላችሁ ያ እኔ አንዴ እዚህ ላይ ድረስ ወቆጥቻለሁ በጣም ደስ ይላል እንግዲህ ይሄ ኔቸር ነው ማሻአላህ ደስ ይላል ማለት ነው ትገባላችሁ ትንሽ ትቆያላችሁ ኦኬ እና እዚህ እንዳልኳችሁ ያው ባህሩ ፍለፊት ነው እዚህ ጋር ልጆች መጫወት ይችላሉ እንግዲህ ትንሽ እስኪ እዛን ሄደና አጫውተናቸው እንዴ ወደ ቤታችን እንሄዳለን ያው እንዳልኳችሁ በሩ ዝግ ነው ልጆች እንዳይወጡ ምናምን ግባበል ያው ግባ እዚህ ጋር ምጽፏል ያው ኮሮና ስለሆነ ራቅ ብላችሁ ቆሙ ያው 1 ሜትር ከ1.5 ከርቀት ቆሙ ያው ሌላ ሰው እንዳይገኝ አው ነኝ ነኝ አው ሳንደ ቀስ ቀስ በሉ አስበይ ቆም እንግዲህ አሁን ወደ ቤታችን እንሄዳለን ትንሽ ወክ አርግተናል ነይ ወክ ሂድ ወደ ቤታው ቶሎ ቶሎ ሩጦ ያላ ሩጭ ሩጭ ሳፊያ ሩጥ መሰሩጥ ሂድ ያ ሽዋይ ሳባ የስ ላሁ እንሂድ ላፍ ላፍ ና ና ሙሳ ኪሎሜትር አንድ ሰው ወክ ሲያረክ ጆክ ሲያረክ ሲሮጥ እዚ 1600 ሜትር ነው እና በየቦታው ስንት መንገድ እንደወክ እንዳረገ እንደሮጠ
ማየት ይችላል ማለት ነው። እና አሁን በቃ ኑ በቃ ኑ ኑ ኑ ንይድ። ይሄ እንዳልኳችሁ የስፖርት መስሪያ ቦታ ነው። ያው የተለያየ የስፖርት መስሪያዎች አሉ። እዚህ ከፈለገ ስፖርት መስራት ይችላል። አሁን ያው እንሄዳለን። ኑ ኑ ኑ በቃ ኑ ቆም። እንግዲህ ለሲባ ያው በሩ ተዘግቷል፣ ተኝታለች። እኛ አሁን ወክ እንሄዳለን ማለት ነው። ትንሽ ያው መግሪብም እየደረሰ ነው እኛ ጋር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ባላችሁበት የአላህ ሰላም እዝነቸ ረድየት ምንጊዜም ከእናንተ አይለያችሁ። ያው እንግዲህ ዛሬ ብቅ ብለናል በድጋሚ ከሰፉና ከሙሳ ጋር። እሺ እንትን ማቅፋለሁ እንግዲህ ይቀናል እንግዲህ ና ንቀፍ እና ብቅ ብለናል ሀባይቢ። ትንሽ ወክ ወተን ነበር እና ትንሽ ወክ አርግተን ልጆቹም ትንሽ ተጫው ስፔል ፕላስ ማለት ያው መጫወቻ ልጆች መጫወቻ ቦታ ማለት ነው። እና ወክ ሂደን ነበር እና ትንሽ ዘና ፈና ፈታ ብለን መተናል አይደል? መጫወት እና መሳቅ የለም፣ መጨነቅ የለም እኛ ጋር አይደል? ሁሌ መሳቅ መጫወት ነው፣ ፈታ ዘና ማለት ነው አይደል? መጨነቅ ምናምን የለም እኛ ጋር አይደል? መሳቅ አለ፣ መጨነቅ የለም፣ ፈታ ዘና ማለት ነው። ፈታ ዘና በቃ እሺ። በቃ አሁን በጣም ነው የምንወዳችሁ፣ በጣም የውድ የሙቤ ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናፈቅራችሁ። እንግዲህ እስኪ ሰፊያ ሰላምታ የምታስተላልፊ ሰላም የምትይው ሰው አለ? ማንን ሰላም ማለት ትፈልጊያለሽ? ማንን ሰላም ማለት ትፈልጊያለሽ? ሚራጅ። ሚራጅ። ሌላስ? ፓናዶል። ፓናዶል። ሌላስ? ቶሎ ፋፊ። ሌላስ? ቢንት አህመድ። ማሻአላ። ሙሳ አንተስ? ሌላ ማን? ቶሎ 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 ብል። ሚራጅ። ሌላስ? እሺ ሌላስ? ቶሎ ቶሎ ፓናዶል። ፓናዶል። ሁላችሁም እንወዳቸዋለን። ፋፊንም እንሻላ ሁላችሁንም እንወዳ ቢንት አህመድም እንሻላ ሁላችሁም እንወዳቸዋለን። እንሻላ ቪዲዮን ተመልኩት ትወዱታላችሁ ብለን ተስፋ እናደርጋለን። ባይ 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 ባይ